የከተማ አስተዳደሩ ባደረገላቸው የገንዘብና የስልጠና ድጋፍ ውጤታማ ስራ እያከናወኑ መሆናቸውን በደሴ ከተማ የተደራጁ ኢንተርፕራይዞች ገለጹ። የደሴ ከተማ አስተዳደር ስራና ስልጠና መምሪያ የ11 ወራት የእቅድ አፈጻጸም ግምገማና የቀሪ 100 ቀናት እቅድ ትውውቅ አካሂዷል። አንተነህ ጸጋዬ። የስራ እድል ለመፍጠር ጸጋዎችን ከመለየት ጀምሮ ማደራጀት፣ ስልጠና መስጠትና የብድርና የመስሪያ ቦታ ግብአትን ማሟላት ያስፈልጋል። በደሴ ከተማ አስተዳደር ስራና ስልጠና መምሪያም እነዚህን ሂደቶች በማለፍ በ11 ወራት ውስጥ ከ20900 በላይ ለሚሆኑ ስራ ፈላጊዎች የስራ እድል መፍጠር መቻሉ ተጠቅሷል። መምሪያው የ11 ወራት እቅድ አፈጻጸሙን የገመገመ ሲሆን የቀሪ 100 ቀናት ስራዎች የእቅድ ትውውቅም አካሂዷል። የስራ እድል የተፈጠረላቸው ወጣቶች የገንዘብና የክህሎት ድጋፍ ተደርጎልን የተሻለ ስራ እየሰራን ነው ይላሉ። ስራ አጡነን ተተችተን ከባንቧ ክፍለ ከተማ ወደ አስተዳደሩ ተልከን አልፈን ይህን ሼድ አግኝተናል። ይህን ሼድ ስናገኝ ከተማ አስተዳደሩና መምሪያው ነጻ ኢንተርፕረነርሺፕ ስልጠናና የነጻ የዶሮ እርባታ ስልጠና አሰልጥኖ ወደ ስራ አስገብቶናል። ሼዱ ላይ የጎደሉ ነገሮች ነበሩ፣ ሁሉንም ነገር አሟልቶልናል። ጥሩ ስልጠና ወስደናል። በተሰጠን ስልጠና መሰረት እየሰራ ነው። ክትባት ካለባቸው ክትባት የምንኗቸው እንደገና ደግሞ ወደ ገበያ እንዴት እንደምናወጣ ይህንን ሰልጥነን። የአራዳና የቧንቧ ክፍለ ከተማ ስራና ስልጠና ጽህፈት ቤት ኃላፊዎች ስራ ፈላጊዎችን ከማደራጀትና ከማሰልጠን ባለፈ የብድር አቅርቦት አስፈላጊ በመሆኑ ብድር ስርጭትና ማስመለስ ላይ በትኩረት እንሰራለን ብለዋል። መሬት ስላቀረብክ ስላደራጀህ ግብ አይደለም፣ ስራ እድል ፈጠርክ ማለት አይችልም። ትልቁ ነገር ብድር ነው። ስለዚህ አንዱ ትልቁ መሰረታዊ ችግር ከዚህ በፊት ብድር የወሰዱ አሉ፣ ያልመለሱ ውዝፍ ብድሮች በስፋት አሉ። እኛ ጋር ወደ 5 ኢንተርፕራይዞች ብድር ወስደው ያልመለሱ አሉ። እነሱን የማስመለስ ስራ አሁን ፍርድ ቤት ጋር እያያያዝን ነው። በተደጋጋሚ ጠይቀናል። ሀብት ንብረት አፍርተዋል። ያን የማስመለስ ስራ እየሰራን ነው። የመጡልንን ብድሮች በወቅቱ አሰራጭተን በወቅቱ እንዲመለሱ እያደረግን እንደኛ ክፍለ ከተማ ምንም አይነት ውዝፍ የሌለብን ስለሆነ ለቀጣይ ደግሞ ሌሎች ወጣቶች የሚጠቀሙበትን የብድር ሁኔታ በመምሪያ በኩል እየተመቻቸ ያለበት ሂደት አለ። አሁንም የተሰጣለ እሱን አጠናክረን የተለያዩ ድርጅቶች ስላሉ ከእነሱ ጋር እየሰራን ስራ አጡን ያን ከፍተኛ የሆነ በደሴ ከተማ ደረጃ ያው ከፍተኛ የሆነ የስራ ቁጥር አጣለ። እሱን አጠናክረን ወደ ተሻለ ስራ እድል እንዲፈጠርላቸው በጥረት በርብርብ እየሰራ ነው። የደሴ ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ ነጻነት ቢሰጥ የተሰሩ አበረታች ስራዎች መኖራቸውን ጠቅሰው ጸጋዎችን በክላስተር በመለየት ሸዶችን በመገንባት ለስራ ፈላጊዎች ተደራሽ እናደርጋለን ያሉት፣ ሸዶችን እየሰራን ነው ያለ ነው። ቀጣይ ዓመትም ማህበረሰቡንም ማነቃንቀን እንደዚሁ ባለሀብቱንም በመንግስትም በጀት ጭምር በስፋት ሸዶችን እየገነባን ለወጣቱ ተደራሽ እያደረግን በሚያዋጡ ዘርፎች ላይ በቂ ስልጠና እየሰጠን የብድር አክሰስ እየፈጠርን ስራ መስራት ይጠበቅብናል። ችግሩ ከሚባለው በላይ በጣም ሰፊ ስለሆነ በስፋት በጣም በተጠናም ሁኔታ ስራ ካልሰራን መልስ እየመለስን ለመሄድ እንቸገራለን ማለት ነው። የደሴ ከተማ አስተዳደር ምክትል ከንቲባ ሽመልስ ጌታቸው ከባለድርሻ አካላት ጋር ተቀናጅቶ በመስራት በመቶ ቀናት ውስጥ ለበርካታ ወገኖች የስራ እድል የመፍጠር ስራ ይከናወናል ነው ያሉት። ባለድርሻ አካል የሆነው የሴክተር አመራሮች ፊታቸውን ወደዚህ እንዲያዞሩ፣ ሁለተኛ በየክፍለ ከተማ ያለው ዋና ስራ አስፈጻሚ ቁልፍ ስራው ይሄ ነው። ከዚህ በላይ ስራ የለውም። ከተማ ያለው ከንቲባ፣ ምክትል ከንቲባ፣ በየደረጃ ያለን ሰዎች ስራችን ከዚህ በላይ ሊኖር አይችልም። ዋናኛ ስራ ቁልፍ ስራችን ይሄ ነው። የመስሪያ ቦታዎች ስራ የፈቱ የተዘጉ ያላግባብ ህገወጥ የተያዙ እነዚህም ማስለቀቅ፣ ሁለተኛ አዳዲስ ቦታዎችም ያዘጋጀ በፓይለትም ደረጃ ቢሆን ትንሽ ወደ ራዲካል ለውጥ ወይም ስር ነቀል ለውጥ ሊያስገባን የሚችል ሮድ ፔቭ ማድረግ መክፈት አለብን።